ሰላም ሰላም ጤና ይስጥልኝ ወድ ቤተሰቦቼ እንደምናላችሁ እንደምንቆያችሁኝ እግዚአብሔር የሚመስገን ነኝ በጣም ደህና ነኝ ሁላችሁም በያላችሁበት እግዚአብሔር ሰላምና ፍቅር ከሁላችሁም ጋር ይሁን እያልኩኝ ባለፈው ሁለታ በሰራ ሁላችሁ ቪዲዮ ላይ በጣም ብዙ ጥያቄዎች አሉ አንዳንድን ጊዜ ቪዲዮ ስንሰራ ያው ብዙ ሰው የሚያየ ብቻ መሆን የለበትም ሰው ጥቂት ሰው የሚጠቀምበት ሊሆን ይችላል ማለት ነው ስለዚህ ባለፈው ከጠይቃችኝ ጥያቄው ያው ተምናሉ ላይ ስለምታዩት ስለ ቤቢ ብረስ ሚልክ ማለት ነው ወይም ደግሞ ስለ እናት ጡት ወተት እንዴት እንደማስቀምጥ ለምን እንደማስቀምጥ ደግሞ ዛሬ በደንብ ነግራችኋለሁ ባለፈው ለታ ያው የናይላ ጊዜ ያላደረግኩት ነገር ብዬ ነበር ያሳየኋችሁ ግን ብዙ ጥያቄዎች አይቻለው ብዙዎቻችሁ ደግሞ በጣም ቆጭቶኛል መስኪ ያላችሁኝ ያላችሁ አይገባም እኔም ቆጭቶኛል ግን ምንም እናትነት እንደዚህ ነው በቃ እናትነት ማለት ከአንዱ ወደ አንዱ የምንማርበት አንዱ እናት አንዷን የምታስተምርበት ነው ግን ልክ ናይላን ስትወለድ እኔ ማንም ሰው ይሄናርጊ ብሎ የነገረኝ ሰው ያስተማሪ ሰው ስለሌለ ነው የተሸወድኩት ግን እኔ አሁን ላይ ደግሞ ሌሎች እህቶች ደግሞ ልክ እንደ እኔ እንዲጎዱ ስለማልፈልግ እኔ የጠቀመኝን ነገር ያው ነው ያካፈልኳችሁ ማለት ነው ከጥያቄዎቻችሁ መካከል አንደኛ በጣም ብዙ ጥያቄ የበዛው ምንድን ነው መስኪ ወተቱን አስቀምጠን በመጀመሪያ ደረጃ የባለፈውን ቪዲዮ ሊንኩን አስቀምጥላችኋለሁ ከስር ያው የማወራውን ምክንያት እንድታቁ ማለት ነው ያንያውን ቪዲዮ ያላያችሁ ብዙ ላይ ገባችሁ ይችላል መስኪ ያስቀመጥነውን ወተት አፍልተነ ወይም የምንሰጠው ያላችሁኝ ያላችሁ በጭራሽ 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 የእናትት ወጠት አይፈላም በጭራሽ ማለት ነው ምንድን ነው የምናደረገው የሞቀ ውሃ የሞቀ ውሃ እቃ ውስጥ እናስቀምጣለን እቃ ውስጥ እናደርጋለን ትንሽዬ ድስቶች ሊሆኑ ይችላሉ ንጹህ ድስቶች እንደገና ደግሞ ብርጭቆች ሊሆኑ ይችላሉ ከዛ በኋላ ያወጣነውን ወተት ወይም ደግሞ ይሄ የበረዶ የሆነው ወተት እዛ ውስጥ እናስቀምጠዋለን ማለት ነው ከዛ በኋላ ውሃውን ምንቀያይርለታለን እንደምታዩት ቶሎ ነው ወተቱ ቶሎ ነው የሚቀልጠው ማለት ነው ማለት ቶሎ በረዶውን ይለቅልናል ማለት ነው የፈላ ውሃ መሆንም አያስፈልገውም እንደምታዩኝ ከሲንክ ላይ ነው የወሰድኩት ስለዚህ ከፈለጋችሁ ውሃም አፍልታችሁ ከዛ በኋላ ውሃ ውስጥ መጨመር ትችላላችሁ ግን የሚንተከተገ ውሃ ውስጥ መጨመር አያስፈልግም ማለት ነው ከዛ በደንብ እስከሚ ውሃ ወተቱ በደንብ እንትን እስከሚል ድረስ ውሃውን እየቀየራችሁ ውሃው ስለሚቀዘቅዝ እየቀየራችሁ አላችሁ ልክ የናጡት ወተት ሲወጣ ያለውን እንትን ታቃላችሁ አደለ ይሄ ለሰስ ያለ ነው ቀዝቃዛም አይደለም ውቅም አይደለም ልክ እንደዛ ሲሆን ለልጃችሁ መስጠት ትችላላችሁ ማለት ነው ስለዚህ አይፈላም ሁለተኛ ነገር ደግሞ የጠይቃችሁን ጥያቄ ያው እስከ ስንት ጊዜ ይቆያል ያላችሁኝ ያላችሁ ከስድስት ወር እስከ አስራ ሁለት ወር አንድ ዓመት ሙሉ በረዶ ቤት ውስጥ አድርገን ልናስቀምጠው እንችላለን ማለት ነው ሌላኛው ጥያቄ ሶስተኛው ጥያቄ ደግሞ ያው ባይምሮ ብዙዎቹን በደንብ ስላነበብኩት ብዙዎቹን ይዋለሁ ማለት ነው ሌላኛው ደግሞ መስኪ በሀኪም ይፈቀዳል ወይ ይሄ ፓምፕ አድርጎ ያላችሁኝ አላችሁ በጣም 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 የሚመከር ነው በህክምናው በጣም የሚመከር ነው ግን ችግር ያለበት እናት ችግር ያለባት እናት ጡቷ ላይ ችግር ያለባት እናት ከሆነ ሀኪማችሁ እራሳችሁ ይነግራችኋል ይሄ ከስንት አንድ እናቶች ላይ የሚፈጠር ሊሆን ይችላል ጡቷ ታጥቡ የምትባሉ ልትኖሩ ትችላላችሁ ስለዚህ ማድረቂያ የሚሰጣችኋላችሁ ስለዚህ ግን ኖርማል ማንኛውም ኖርማል እናት በጣም ይፈቀዳል የሚጠቅመው ለምንድን ነው ወይም ደግሞ ለምንድን ነው ፓምፕ ማድረግ ያለብን ብለን ደግሞ ለምንድነው በሀኪሞችም የሚፈቀደው ስንል አንደኛ ይሄ ብረስት ኢንፌክሽን ይሄ ልክ ልጅ ከተወለደ በኋላ በንጋታው ጡት በጣም ያመነጫል አይደል ሲያመነጭ ጡቱ በጣም ያብጣል የእናንተ ጡት ራሱ አይመስላችሁ እውነት ነው የምላችሁ ልክ እንደ አፉፋ እውነት በጣም ነው የሚያስደነግጠው ልክ እንደ አፉፋ ጡታችሁ ብጥ ነው የሚለው ልክ እንደው ለምን ትንሽ እየጡት ያለው እንኳን እናት ብትሆን ጡቷ በጣም ምክንያቱም ወተት ወተቱ በጣም ብዙ ስለሚሆን ይላል ከዛ በኋላ ያንን ግን ፓምፕ አርጋችሁ ካላወጣችሁት የብሬስት ኢንፌክሽን ይፈጥራል ማለት ነው በጣም መጥፎ ነው አንድ እህቴ የነገረች ነበር እኔ እንኳን ክፍለ ሀገር በፊት ጭምቅ እና እደፋው አለው ይላልች ይሄ በማንኛውም ቦታ ይሄ ብረስ ፓምፕ ሳይመጣ በፊት ራሱ እናቶች በድሮ ጊዜ እየጨመቁ ይደፉት ነበረ ምክንያቱም ፍሪጅ የለም እንደገና ደግሞ ጡታችሁም ያብጣል ማለት ነው ስለዚህ ፓምፕ በጣም ይመከራል አንድ ህቴ በህክምና አይመከርም ብላ ነበረ በጣም ነው የሚመከረው በጣም አሪፍ ነው ምክንያቱም አንደኛ ህፃን ልጅ ሲወለድ የተወለደ ጊዜ በሁለተኛ ቀን በሶስተኛው ቀን ዝም ብላችሁ ጡት የሚወጣውን ያክል ጡት አይጠባ አደለ በጣም ትንሽ አውንስ ነው የሚጠባው ስለዚህ ያንን ሁሉ ወተት የታረጉታላችሁ ስለዚህ አንደኛ ፓምፕ አርጋችሁ ለማስቀመጥ ይረዳችኋል ማለት ነው ስለዚህ ያንን ያህል የሚወጣውን ያህል ቢያንስ ለምሳሌ ግማሽ ሌትር ግማሽ ሌትር የሚሆን ወተት ሊወጣ ይችላል በአንድ ጊዜ ማለት ነው ስለዚህ ያንን የሚያክል ግማሽ ሌትር ወተት ግን ልጁ አይጠባም አደለ ስለዚህ ያንን ፓምፕ አድርገን ማስቀመጥ ይረዳል እቤት ውስጥ ለምትሆኑ እናቶች ለእናንተም ይጠቅማቸዋል ምክንያቱም ወተት ሁሉ ጊዜ አሁን ኔ ከመጀመሪያ አንድ ሳምንት ሁለት ሳምንት ሶስት ሳምንት አሁን ሶስት ሳምንታችን ነው ገና ከተወለደ ማለት ነው ከሶስት ሳምንት በኋላ ደግሞ እየቀነሰ ሊመጣ ይችላል ማለት ነው ስለዚህ እየቀነሰ ሲመጣ ደግሞ ልጃችሁ የወተት የመውሰድ መጠን የፍላጎቱ መጠን እየጨመረ ነው የሚሄደው ማለት ነው ስለዚህ ያ ያስቀመጣችሁት ወተት በጣም ይጠቅማችኋል ማለት ነው ለምሳሌ በቀን ሁለት ባድል ወይም ደግሞ ምንድን ነው ጡጦ ሁለት ጡጦ ሶስት ጡጦ አራት እየጨመረ እየጨመረ ነው የሚመጣው ማለት ነው በተለይ እንቅስቃሴ ሲጀምር እየደከመው ይመጣል ማለት ነው ስለዚህ ማስቀመጡ በጣም ይጠቅማል ሁለተኛ ነገር ደግሞ ጥርጥር የሌለው ልክ እንደኔ ፉል ታይም ወርከር ወይም ደግሞ የሙሉ ሰዓት ሰራተኛ ለሆናችሁ አሁን አንድ ወር ከሞላን የሚቀጥለው ሳምንት አንድ ወር ይሞላናል ከሁለት ወር በኋላ ስራ ገባለ ማለት ነው ስራ በምትገቡበት ሰዓት ሙሉ ሰዓት ሰራተኛ ከሆናችሁ ግዴታ ወተት ያስፈልጋቸዋል ማለት ነው ላ ጊዜ በጣም ያው ስራ ቦታም እዚህ ሀገር ታቃላቸው እዚህ ሀገር የምትኖሩ ስራ ቦታም ፓምፕ እና ይሰጠናል ሌላው ደግሞ ቢያንስ ቢያንስ ፓምፕ ስታደርጉ በጣም ብዙ ሰዓት ወይ ለምሳሌ እስከ 30 ደቂቃ ይፈቀዳል ግን ቢያንስ ቢያንስ ከ20 ደቂቃ ባናል ፍጥሮ ነው እንደኔ ምክንያቱም አንደኛ እንትን እንዳይለን ምንድነው እንዳይደክመን ሁለተኛ ቀስ እያለን ፓምፕ ስናደርገው ለኛም ጥሩ ነው ሪላክስ ሆነን እንትንላለን ማለት ነው ሌላው ደግሞ ጥያቄያችሁ ምን ነበረ እንዴት የናጡት ወተት ማብዛት እንችላለን ወይም ደግሞ መስኪ የምትጠቀሚው ነገር አለው የጡት ወተት ለማብዣነት ያላችሁ ያላችሁ ለዚህ ጥያቄ መልሴ ምንድን ነው አንደኛ ነገር በጣም ፍሉድ መጠጣት የተለያዩ ጁሶች የተለያየ ፈሳሽ ነገሮችን መውሰድ ያስፈልጋል ማለት ነው ሌላኛው ነገር ደግሞ በልክ እዚ ሀገር ያው ሌላም ሀገር እንደዛ ሊሆን ይችላል ፕሪኒታል እንወስዳለን ልክ ቤቢ እርጉዝ መሆናችሁ ስትታወቁ ፕሪኒታል መልቲቫይታሚን እንወስዳለን ከወለዳችሁ በኋላ ግን ግዴታ እርጉዞ ሆናችሁ ግዴታ ነው ውሰዱ የምትባሉት ከወለዳችሁ በኋላ ግን እንደ ምርጫችሁ ነው መቀጠል ትፈልግ ያለሽ ወይ መልቲቫይታሚን ሽን ወይስ ደግሞ ታቆሚያለሽ ይሏቸዋል እኔ የናይላ ጊዜ ሞስጅ አለው አሁንም ቫይታሚኔን አላቋረጥኩም ማለት ነው ምክንያቱም በጣም ይጠቅመናል አንደኛ ይሄ የፀጉር መነቀል ምናምን የሚባለው ድካም ስሜት እንደገና ይሄ ሁሉ ጡት ወተት ከእናንተ ስለሚወጣ ብዙ ነገር ልታጡ ስለምትችሉ ያ ማካካሻ ሊሆን ይችላል ሙሉ ለሙሉ እንትን ባይላችሁ ማካካሻ እንደገና ጥሩ ነው ማለት ነው ስለዚህ በተምናችሁን አታቋርጡ ብዙ ፈሳሾች ውሰዱ እኔ በአብዛኛዎቹ አንድ ነርስ ይሄ ናይላ ስትወለድ ማለት ነው ይሄ እንትን የኮቪድ ዩኒት እያለን ፍሮንት ላይነር ነበረን እና ብዙ ወተት የለኝም ነበረ የናይላ ጊዜ እያልኳት ስላት ይሄ ጌደሬድ የሚጠጣል አደለ እንደ ጌደሬድ ታቃላችሁ እዚህ ሀገር ልክ እንደ ጁስ ነው ዜሮ ሹገር ነው ሀይል ሰጪ ነው እና እሱ መስኪ ጠጪ በጣም አሪፍ ነው ስትለኝ ጎግል ላይ ሳየው በጣም ብዙ ሰዎች አሪፍ ነው እያሉ ከዛ ኋላ እሱ ስጠጣ ያው ጥሩ ለውጥ አለው ግን እሱ ይሁን ያው ሌላ ብዙ አይነት ፈሻሽ ነገሮችም ስለምጠጣ ያው ጁሶች ማለት ነው የብርቱካን ጨማቂ የተለያየ ጁሶች ውሃም ራሱ በጣም አሪፍ ነው ውሃ መጠጣት ያው ሃይድሬት መሆን አለብን ውስጣችን በጣም የሚጠጣ ነገር ያስፈልገናል ማለት ነው ምግብ መመገብ ያስፈልገናል ሌላ ዋና ቁም ነገር ጦት የጦት ወተት እንዲበዛላችሁ ከፈለጋችሁ ከወለዳችሁበት ጊዜ ጀምሮ ፓምፕ ማረግ ፓምፕ ስታረጉ ባለፈው ለታም ነግር በቀን ግማሽ ሌትር ነው ልጅ የሚጠጣው ብላችሁ ከተወለደ ጀምሮ ግማሽ ሌትር ግማሽ ሌትር ፓምፕ ካረጋችሁ ሰውነታችሁ አሀ ቤቢ ይሄን ያህል ነው የሚያስፈልገው ብሎ ግማሽ ሌትር ሌትር ሰውነታችሁ እያመነጨ እያመነጨ ይሄዳል ማለት ነው አይ ሩብ ነው ልጅ የሚፈልገው ብላችሁ ሩብ ትንሽ እየብቻ ፓምፕ የምታደረግ ከሆነ በዛው መጠን ነው የፓምፕ እንትናቸሁ ሰውነታችሁ እያመነጨ የሚሄደው ስለዚህ ልክ እንደ ፍላጎታችሁ ነው ማለት ነው መጨመርም መቀነስም ትችላላችሁ ስለዚህ በደንብ ፓምፓር ጋችሁ በደንብ ካጠባችሁ ልጃችሁን ራሱ በደንብ ካጠባችሁት በዛ መጠን ይወጣል ማለት ነው ስለዚህ ይሄን ያህል ይሄንን ይመስላል ሌላ ነገር ለብዙ ወተት እንዲወጣል የሚገኝ የምጠቀመው ነገር የለም በአብዛኛው እኔ በህይወት የምፈልገው ነገር በተለይ በተለይ በዚህ በአሜሪካን ነገር የምትኖሩ ያው እኔ በሆስፒታልም ስለምሰራ ህክምና ቦታም ስለምሰራ ስለማቀው ከመድሃኒቶች የጸዳ ነገር ነው ማድረግ የምፈልገው ለራሴም ለልጆቼም መድኃኒቶች ነገር በሙሉ የምታደርጉት መድኃኒቶች ነገር በሙሉ በተለይ ከልጅ ጋር ንክኪነት ካለው ሳይድ ኢፌክት አለው ሁሉም መድኃኒት ሳይድ ኢፌክት አለው ታውቃላችሁ ስለዚህ ምንም አይነት ነገር አትጠቀሙ እንደኔ እንደኔ እንኳን ልወልድ ስል እንኳን የወለድኩት ሁለቱንም የወለድኩት ያለ ምንም ነው ምክንያቱም በጣም ነው የምፈራው እንደዚህ ንክኪነት ያለው ነገር ለራሴ ራሱ ሲያመኝ ልክ የበፊት እናቶቻችን የሚያደረጉ ዝንጅብሉን የሆነ ነገር ምናምን አድርጌ እታገለዋለሁ እንጂ ህክምና በጣም ብዙም አይደለሁም ማለት ነው መድኃኒት ላይ ስለዚህ ይሄንን ይመስላል ብዙ እናቶች ደግሞ እየሰጣችሁ አስተያየት ነበረ አንዳችን ከአንዳችን እየተማማርን ነው ማለት ነው በጣም ደስ ይላል ብዙ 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 ደው በጣም ብዙ ጠንካራ እናቶችን አይቻለ ማለት ነው በጣም ደስ ይላል በጣም አመሰግናችኋለሁ ያው ጥያቄዎቻችሁ እንደመለስኩ ተስፋ አደርጋለሁ ሌላ ጥያቄ ካላችሁ ከስር ጻፉልኝ በሰላም ቆዩ ፈጣሪ አምላክ ለኢትዮጵያ ለሀገራችን ሰላሟን ፍቅሯን የህዝቦቿን መልካም ዜና በሙሉ እንዲያሰማን እስከ መጨረሻው ነው መላችሁ እስከ መጨረሻው መልካሙን ብቻ እንድንሰማ ያድርገን ፈጣሪ አምላክ ስለተከታተላችን በጣም አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ ቻው